ክብር በሰማይ ላንተ ይሁን ክብር በዚህ ቦታ ተጠቅሎ ላንተ ይሁን እልልታና ጭብጨባ ላንተ ለንጉስ ይሁን ብለን ክብር ላንተ አመጣን ተባረክ የዘላለም አምላክ በቅዱሱ ቃልህ አስተምረን ተናገረን በጌታ በኢየሱስ ክርስቶስም አሜን እስቲ ክብር ምስጋና ለንጉስ እናምጣ ሃሌሉያ ኢየሱስ ጌታ ነው እግዚአብሔር አብስተው እስቲ የባርካችሁ ተባረኩ መጨረሻ ማስታወቂያዎች እናገራለሁ እግዚአብሔር ይተባረከ ይሁን መዝሙር በቅንፍ 125 ላይ አነባለሁ ይሄንን ክፍል እግዚአብሔር የተባረከ ይሁን እግዚአብሔር ትልቅ ነው በእግዚአብሔር የታመኑ ይላል በእግዚአብሔር የታመኑ ሁሉ እግዚአብሔር የተባረከ ይሁን በእግዚአብሔር መታመን ትልቅ መታደል ነው በእግዚአብሔር የታመኑ ሁሉ ይልና የሚሆን ነገር አለ ይላል ክብር ለኢየሱስ ይሁን በዚህ ፊት በእግዚአብሔር ታምነናል መዝሙር በቅንፍ 125 ላይ በእግዚአብሔር የታመኑ እንደማይታወቅ ለዘላለም እንደሚኖር እንደ ጽዮን ተራሮች ናቸው ይላል እዛ ቀጥሎ ተራሮች በኢየሩሳሌም ዙሪያ እንደሆኑ ይላል ኢየሩሳሌም ምናልባት ብዙ ነፋሳት ሊያጠቋት ይችላሉ ብዬ አስባለሁ ኢየሩሳሌም በብዙ ተራሮች የተከበበች እንደመሆኗ መጠን እግዚአብሔር ደግሞ ህዝቡን እንዲህ ስላደረገ ጸጥታና ሰላም ለህዝቡ ወይም ደግሞ የማይታወክ መታወክ ወይም መረባበሽ የሚባለው ሀሳብ ከጦርነትን ቀጠና ውጭ መኖር አይደለም ወይም ደግሞ ከዚህ ዓለም ውጭ ሌላ ለመኖር መኖር አይደለም ነገር ግን ምንድነው ከበባው ነው ማለት ወሳኙ ከበባው ነው ጦርነት እየተካሄደ በማን ነው የተከበብ ነው እና እዚህ ቦታ ላይ ተራሮች በኢየሩሳሌም ዙሪያ እንደሆኑ ኢየሩሳሌም በብዙ ተራሮች እንደተከበበች ይልና ከዛሬ ጀምሮ ለዘላለም እግዚአብሔር በህዝቡ ዙሪያ ነው ኢየሩሳሌም ከተማ በተራሮች ተከባለች እዛ የሚገኝ በነፌት አለ ምንም ጥያቄ የለውም ስታጠኑ በነፌት አለው ኢየሩሳሌም ማለት ነው አሁን ግን ዋና ቁም ነገሩ ግን እግዚአብሔር ህዝቡን እንዲከበዋል ይላለይ ስለዚህ የተከበበ ህዝብ በእግዚአብሔር የተያዘ ህዝብ እግዚአብሔር የተባረከውን በሰላም የተሞላ ነው ያም ህዝብ ደግሞ በእግዚአብሔር የታመነ ነው በእግዚአብሔር የታመናችሁ እግዚአብሔር ብቻ ጌታ የባርካችሁ ክብር ለንጉስ እስቲ አምጡ እግዚአብሔር የተባረከው ሃሌሉያ ክብር ለኢየሱስ ይሁን እግዚአብሔር ዛሬ እግዚአብሔርን ቃል አብረን እንካፈላለን አብረን የምንካፈለው ክፍል ምናልባት ጃንዋሪ 28 አካባቢው ጥቂት ግሩፕ ፌ ቱ ነው ጥት ወገኖች ጋራ ይህንን ሀሳብ ተካፍ ያለው ግን በሰፊው እንማራለን በጣም በአጭር ጊዜ ስለነበረ ጥት ሰዎች ነበሩ እዛ ሀሳብ ተካፍለናል እና ይህንን በጣም ወሳኝ ሀሳብ ነው በደንብ በእርጋታ ካዳመጣችሁ አሁን ቀደም በህይወታችን ያለፉትን በዚህ ሀሳብ አልፈው ህይወታችንን የለወጡ ለውጥ ያመጡትን ሰዎች እግዚአብሔርን የነዛን ሰዎች ወደ ህይወታችን ስላመጣ እግዚአብሔርን የምናመሰግንበት ይሆናል ሌላ ቀጣይ ዋናው ደግሞ ወደ ቀጣይ ህይወታችን ላይ ደግሞ ሲመጡ ሰዎችን በመለየት ይህንን ሀሳብ እንድናስተናግድ በጣም ይረዳናል ማለት ነው ስለዚህ መጨረሻ ላይ እንጸልያለን ካልጨረስነው ሀሳቡን እንቀጥላለን ነገር ግን ምንጸልየው ምንድነው እግዚአብሔር ባለፉት ዘመናቶች በቅዱሱ ቃል እናያለን በህይወታችን ያመጣቸውን ሰዎች ሪኮግኒሽን መስጠት ሳይሆን ለእግዚአብሔር ክብር ምንሰጥበት ይሆናል ቀጣይ ጊዜ ደግሞ ሚስ እንዳናደርግ አስፈላጊ የሆነ ሀሳብ ነው በዚህ ሀሳብ ላይ ጌታ መንፈስ ቅዱስ እርግጠኛ ነ ይረዳናል ያስተምረናል በህይወታችን ትልቅ በቃ መርህ በህይወታችን እንደሚያስቀምጥ እርግጠኛ ነው ስለዚህ ርሱን እንዲህ አሉ ሰዎች እግዚአብሔር ወደ ህይወታችን የሚያመጣቸው ሰዎች አሉ በጣም አስፈላጊ የሆኑ ሰዎች አሉ እግዚአብሔር ወደ ህይወታችን የሚያመጣቸው ርሱ ይህ ነው ስለዚህ ርሱ ይሄ መሆኑ ብቻ ሳይሆን የሚጠቅምን ምንድን ነው ለርሱም ነጥቡም ራሱ ነው ስለዚህ ዛሬ አንደኛ ሁለተኛ ሶስተኛ አይደለም ይሄን ለማብራራት ብቻ ከእግዚአብሔር ቃል ሐሳቦችን አብረን እናያለን ስለዚህ ርሱም ነጥብ ነው ማለት አንድ ርስ ነው ያለው አንድ ነጥብ ነው ያለው በዛ ዙሪያ ላይ ግን ከእግዚአብሔር ቃል አብረን እንማራለን ማለት ነው ያልኳችሁ አሉ ሰዎች እግዚአብሔር ዋንስ ዋይል ወደ ህይወታችን የሚያመጣቸው የሚያስገባቸው የሚያመጣቸው ብዙ ሰዎች አይደሉ ከብዙ ሰዎች ጋር እኖራለን ከብዙ ሰዎች ጋር እየኖርን ከነዛ ብዙ ሰዎች ጋር ብዙ ነገር አብረን እንካፈላለን በነፌት እናደርጋለን ነገር ግን እነዛ ብዙ ሰዎች ሊተኩት ሊሸፍኑት የማይችሉ ዲቫይል የሆነ መለኮታዊ የሆነ አሰራርን በህይወታችን የሚያስጀምሩ መለኮታዊ የሆነ የእግዚአብሔርን አሰራር አድቫንስ የሚያደርጉ መለኮታዊ የሆነ እግዚአብሔርን አሰራር ወደ ፍጻሜ የሚያመጡ አሉ ሰዎች እግዚአብሔር ወደ ህይወታችን የሚያመጣቸው ይህ ማለት ምን ማለት ነው በጣም ባክግራውንዱን ካልሰጠዋችው ሚስ ስለሚደረግ አንዳንድ ጊዜ በቃ እናጋድላለን እና የዕለቱን ሀሳብ እንይዝና ብዙ ነገሮችን አላደለም እንደመተው እናስባለን ግን ይህ ማለት ምን ማለት ነው በእግዚአብሔር እግዚአብሔር ባስቀመጣቸው አገልጋዮች አንገለገልም አንጠቀምም ማለት አይደለም እንዳለ ሆኖ ቤተሰብ በቤተሰብ እግዚአብሔር የሚያስተላልፈው ጠቀሜታ መረዳዳት እንዳለ ሆኖ በጓደኞች እግዚአብሔር ወደ ህይወታችን እንደሚመጣ እንዳለ ነው ይህ ሁሉ እንዳለ እነዚህን ሶስት ሀሳቦች ያዙና በአገልግሎት ልትጠቀሙ እንደምትችሉ እግዚአብሔር ባስቀመጣቸው ሰዎች እናንተም በዛ በተቀመጣችሁበት ትገለገላላችሁ በዚህ እግዚአብሔር የሚያስተላልፈው ሀሳብ ቤተሰብ በዚህ ውስጥ የሚተላለፉ መረዳዳቶች የእግዚአብሔር ነገር አለ እንዳለ ሆኖ እንዳለ ሆኖ ሲስተር ነገር እንዳለ ሆኖ እንዳለ ሆኖ ማለት ቤተሰብ ጓደኞች ይህ ሁሉ እንዳለ ሆኖ ነገር ግን እግዚአብሔር በህይወታችን መለኮታዊ የሆነ ኮኔክሽን መለኮታዊ የሆነ ወደ ህይወታችን የሚያመጣቸው ሰዎች አሉ ብዙ ጊዜ እነዚህ አገልግሎት ቤተሰብ ጓደኛ እነዚህ ነገሮች በሙሉ ከነዚህ ብቻ ኤክስፔክት ስለምናደረግ ሳምታይምስ ምን እንሆናለ ዲስፖንትድ የምንሆንበት ጊዜ አለ ማለት ስለማናቅ ማለት ምክንያቱም እግዚአብሔር በእነዚህ በቤተሰብ ይሆን በአገልጋዮች ይሆን በጓደኛ ይሆን በቅርብ ሳይሆን እግዚአብሔር ዋንስኔ ዋይል ራሱ የሚከታቸው ወደ ህይወታችን የሚያመጣቸው ሰዎች አሉ እያልኳቸው ነው ማለት ስለዚህ ይገባናል አሁን ቀደም በህይወታችን የገቡ ሰዎች እግዚአብሔር ያመጣቸው እነዚህን ሰዎች ልናቃቸው እንችላለን ላናቃቸውም እንችላለን። እነዚህ ሰዎች ከላይ ከጠቀስኳቸው መካከል ሊሆኑ ይችላሉ ከአገልግሎት ከቤተሰብ ከጓደኛ ሊሆኑ ይችላሉ ዋንስኔ ዋይል ደግሞ ላናቃቸውም እንችላል ሀሳቡን በደንብ ግራውንድን እንዲት ይዝል ይፈልጋለ ስለዚህ ርሴ አሉ ሰዎች ዋንስንዋይል እግዚአብሔር ወደ ህይወታችን የሚያስገባቸው የእግዚአብሔርን አጀንዳ የሚያስጀምሩ የሚረዱን ማረጋገጫ የሚሰጡ የእግዚአብሔርን ሀሳብ እስተክ በምናደርግበት ጊዜ አፈናጥረው ወደ ሀሳቡ የሚከቱን ወደ ፍጻሜው እንድንገሰግስ የሚያደርጉ ሰዎች አሉ ነው ያልኳቸው ክብር ላኢየሱስን በደንብ ግልጽ ነው ከዚህ በኋላ ግን ምሳሌ ነው እሰጣችው ከእግዚአብሔር ቃል እንዲ በእንዲህ አይነት መንገድ የተጠቀሙ የእግዚአብሔር ሰዎች ማለት የእግዚአብሔር ሰዎች ለምሳሌ አንድ ሀሳብ ላንስ በማርያም ህይወት ውስጥ ኤልሳቤጥ እግዚአብሔር ወደ ህይወቷ ያስገባት ሴት ናት ማለት ማርያምን እናያለን ማለት በማርያም ህይወት ውስጥ ኤልሳቤጥ በጣም አስፈላጊ የሆነች ለምን ማርያም ብዙ ሰዎች አሏት ቅድም እንዳልኳችሁ ቤተሰብ አገልጋይ ጓደኛ እነዚህ ሁሉ አሉ ዘመድ ልብበሉ ከነዚህ መካከል ወንዝን የዋይል እግዚአብሔር ወደ ህይወታችሁ የሚያስገባው ሰው አለ የሚያስገባት ሴት የእግዚአብሔር ሰው አለች እያልኳቸው ስለዚህ ማርያም በብዙ ቤተሰብ በብዙ አገልጋዮች መካከል እያለች ኤልሳቤጥ ለማርያም እግዚአብሔር ወደ ህይወቷ ያስገባት ሴት ናት ማለት ነው ስለዚህ ኤልሳቤጥና ማርያምን አብረን እናያለን ማለ። መጽሐፍ ቅዱስ ግልጽ አርጎ ይነግረናል ማለት በሉ አንድ ጥያቄ ባክግራውንድ ላስዛችሁ ወደ ሉቃስ ምራፍ አንድ እናነባል እሺ ብዙ ጊዜ ስለተሰበከ የማርያምን ያንግ መሆን ወጣት መሆን ስለምታውቁ እንትኑን አንደርስታንዲንግዋችሁ ግልጽ ይሆናል ማለት እሺ ማርያም አደለም በጥንት ዘመን ናውዴስ ይምብል እንግዲህ ወደ ቱ years ይርሴጎ ቢፎር የነበሩ በካልቸር በሉት። ከኢኮኖሚ ከፋይናንስ አንጻር በሉት ከየትኛውም አንጻር ስታነሱ አንዲት ልጅ ሳታገባ ሴት ልጅ አትወጣም ከቤት ከዚህ በመነሳት እንዲያውም ስለ ማርያም እድሜ አንዳንድ ቦታ ላይ ይሰበካል በጣም ያንግናት ስለዚህ ማርያም የት ነበረች ከተባለ ከቤተሰቧ ጋር ነው የምትኖር ሌላ ምንም ነገር አይኖር በጥንት ዘመን ታሪኩን ካጠናችው ሴቶች ለብቻቸው የሚኖሩ መበለት በመበለት ካታጎሪ ካልሆን በስተቀር አግብተው እስኪወጡ ድረስ ቤተሰብ ነው ደግሞ ጥሩነቱ ማርያም ያንግናት ይገባቸዋል ማለት ስለዚህ መልአኩ ማርያምን ሲያነጋግር ለማርያም የሚቀርባት ማነው ነው ከተባለ አብራት የምትኖረው እዛ ቤት ያሉ ቤተሰቦች ሊሆኑ የሚችሉት ማለት ናዴይስ ብዙ ጊዜ ኮንዝ የምንሆነው ባልና ሜስ በቃ አይረዳኝም ትላ አገልጋይ አይረዳኝም ትላለ አለም ዋንስኔ ዋይል እግዚአብሔር እዛ አካባቢ ላይ ከዘወትር ኮኔክሽን ወጣ ብሎ እግዚአብሔር ወደ ህይወታችን የሚያስገባቸው ሰዎች የሚያመጣቸው ሰዎች አሉ በኢየሱስ ክርስቶስ ለዛ ተጠቃሚ ሁኑ አሜን ትላላችሁ ኖቲስ እናረጋለን ወደኋላ ኋላ ለካስ እንላል ወደፊት ደግሞ ሚስ እንዳናደርግ ይህ ትምህርት ይረዳናል ማለት ስለዚህ መጽሐፍ ቅዱስ እንደሚነግርን መልአኩ መጣና ነገራት ከዛ በኋላ ጥያቄ ውስጥ ገባች ያንግናት ሆኖም ማያቅ ነው ለሴቶች በጣም ከባድ ነው ከዛ በፊትም ሆኖ አያቅም ከዛ በኋላም አልሆንም ለማርያም የምትጠየቀው ጥያቄ ማለት ነገር ግን መልአኩ ምን አላት የማይቻል ነገር እንደሚቻል ከእንደነገራት ስለዚህ ማርያም መላኩ ገብርኤል ምንድነው ያላት እነሆ ዘመድሽ ኤልሳቤጥ የስድስት ወር አሁን አዳም ቁልፍ ነገር ማርያም እና ኤልሳቤጥ ይተዋወቃል? ዘመዳሞች ናቸው ስለዚህ የማይቻል ነገር ስትራግል ስታደርግ እና? ከዛ በኋላ ሌላ የሚያስደርግ የማይቻል ነገር ኢንፎርሜሽን ነገራት ማለት ኤልሳቤጥ ምትባል እንዲህ አድርግ ልሳለው ሞር እንዲገባን ማለት አሁን ስትራግል የምታደርገው ማርያም እሷ በህይወቷ እንዴት ሊሆን ይችላል ኢምፖሲብል የሚል ሀሳብ ነው ነገር ግን መላኩ ምናላት በሴቶች መካ ከሰፈሩ ከነበረው ወደ ከሌ ጃላላል እንዲያውም የሚቀርባት እናትና አባቷ ወይም የሚቀርባት አብራ የምትኖረው በአንድ ሀውስ ሆልድ የነበረ ነገር ግን ወደ ኤልሳቤጥ መራት ኤልሳቤጥ ማለት ዝምድና ሳይሆን እንዲህ ብዬ በሰላም ወጣም ይገባቸዋል እማ መካን ነበሩ ይለናል ከዛ በተሻጋ ባሻገር ደግሞ እድሜያቸው በጣም አርጅቶ ነበር ስለዚህ ምን ይባላል እማ ማ ኤልሳቤጥ አሁን ያነቃታል ለምንድን እንደም የማይቻል ነገር በእሷ እንደሚቻል ሌላ የማይቻል ነገር የሆነላት አሁን ነገራት ስለዚህ በቀጥታ መጽሐፉ ሚለን ምንድነው ወዲያውኑ ሚዲየትሊ ወደ ኤልሳቤጥ ሄደች ይችላል ስለዚህ ከብዙ ሰዎች መካከል ማርያም ከምታውቃቸው ብዙ ሰዎች መካከል እንዲያውም ከሚዲየት ፋምሊ መካከል እግዚአብሔር ወደ ህይወቷ ያስገባው ኤልሳቤጥ እማማ ኤልሳቤጥ በጣም ያረጀች ማለት ሁለት ነገር ነው መካንነት አንድ በራሱ ችግር ነው ታምር ያስፈልገዋል ሁለተኛ ደግሞ ከመካንነት ያለፈ አለመውለድ ደረጃ እድሜ ላይ መድረስ ዳብል ሁለት እንትን ስለዚህ ለማርያም ይሄ ምን ይሆናል ማለት ነው እግዚአብሔር ራሱ መለኮታዊ የሆነ ወደ ህይወቷ ያስመጣት ሴትናት ማለት መጽሐፍን ሄደና ሉቃስ ለን በሚገርም ሁኔታ ወጣች ከዛ በኋላ አንዳንድ ጊዜ ኮንፎርሜሽን ያገኘችው አንድ ፅንስ ዘለለ ይለናል ስለ ፅንሱ ብዙ መነጋገር ያለብን አይመስለኝም ግን ሳምቲንግ ሀብን ፅንሱ ዘለለ ግን ቁልፍ የሆነ ነገር ግን መልአኩ የነገራት ስለ መሲህ አንድ ነገር ነው የጌታ እናት ብላ በመንፈስ ስትናገር ማለት አሉ ሰዎች እግዚአብሔር በህይወታችሁ የጀመረው ነገር ኮንፎርሜሽን ማረጋገጫ የሚሰጡ ሰዎች አሉ መሆን ከተገባው ለማርያም እናትና አባቷን ምንም ይሁን ምን ቤት አብራዊ የምትኖረው ነገር ግን ከቤቷ ወጥታ ለሶስት ወር እነ ኤልሳቤጥ ሰፈር ቆየች ለምንደሆነ ልንገራችሁ መቼም ላይ ላይ ስንሄድ አንዳንድ ጊዜ አርጊው ባናረቅ ጥሩ ነው ላይ ስንሄድ ምንም ይኛውም ይኛውም ሰተታያ ስለማይሆን ማለት ነው እኔም ይመስለኝ ከማርያም ሶስት ወር እዛ በሰነብት መም ለእሷም አስቸግሯ ለእናትና ባቷ ዛው አብራ ሀውስሆሉ ላይ ብትናገር ችግር ይመስለኛል ግን ኤልሳቤጥ ጋግ ስትሄድ ግን ኤልሳቤጥ ራሷ የሆነ ታምር ሁኗ ላ አምስት ወር ሸሽ በመገረም ውስጥ ያለች ናት በእግዚአብሔር ታምር ውስጥ እየተጠለቀለቀች ሴት ናት ከነሷ ጋራ ሶስት ወር ቆየ ይችላል ምን እያደረገች ያ መለኮታዊ የሆነ ነገር ስለ መሲህ ይነጋገሩ ነበር ብቻ በጣም በሚገርም ሁኔታ መሰከረችላል ሉቃስ ምራፍ አንድ ሁላችን እናውጣና ላንብላችሁ በሚገርም ሀሳብ ሉቃስ ምራፍ አንድ ቁጥር 36 ላይ ምን ይላል በጌታ ስም አነባለሁ እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በርጅነዋ ይላል በርጅነዋ እማማ ኤልሳቤጥ የምታቃት ዘመዷ አሁን መካን ወለደች አይደለም። መውለድ መውለድ ሴቶች መውለድ ከማይችልበት እድሜ በላይ መውለድ ሌላ ነገር ነው ማርያም ስትራግል የምታደርግበት አ አይቻልም ኢምፖሲብል የሚባለው ነገር ኦቨርካም የሚያደርግ እግዚአብሔር ወደ ህይወታችን የሚያመጣቸው ሰዎች አሉ በህይወታችን ያዝነውን ፅንስ ሊረዱልን የሚችል ወደፊት ልንሄድበት ያለው ነገር እግዚአብሔር ስሙ ብርኩል ዘላለም መንፈስ በኢየሱስ ስም ያገኛችሁ አሜን ትላላችሁ አሉ ሰዎች አሉ ሰዎች ሁሉ ጊዜ የምናገኛቸው ሰዎች አሉ በእነሱ እንጠቀማለን ግን ምን ይላል እነሆ ዘመድ ሸልሳቤ እርሷ ደግሞ በእርጅናዋ አይላል በእርጅናዋ ወንድ ልጅ ጸንሳለች ለእርሷ መካን ትባል እርጅና የሚባል አንድ ካታጎ አንድ ትልቅ ማነቁ ሁለተኛ ደግሞ መካን ይህ ስድስተኛ ወር ነው ስትል ቁጥር 56 ላይ ሚገርማ ሐሳብ አለ ሶስት ወር ቆየች ለናል ሄደች ቁጥር 56 ማርያምም ሶስት ወር የሚያህል በእርሷ ዘንድ ተቀመጠች ወደ ቤትም ተመለሰች ማርያም ሊረዳት የሚችል እግዚአብሔር ወደ ማርያም ህይወት እንድትገባ ዘመዶ ኤልሳቤጥ ብቻ ነው ዛሬ አንድ ነገር ልነግራችኋለሁ በተለይ በውስጣችሁ ለተቀመጠ ጽንስ በውስጣችሁ ሊሆን ላለ ነገር ሁሉም ሰው አይደለም የሚረዳችሁ ሁሉም ሰው አይደለም ወደ ቤታችሁ ይገባ አሉ ሰዎች አልፎ አልፎ አሉ ሰዎች የሚያፈናጥሯችሁ አሉ ሰዎች በቃላለ የሆነ እንደዚህ ሚነካቸው አጋጣሚ እንለዋለን አንዳንድ ሰሞኑን ስለ ሩት እያጠና ነበር ሮብ ጧትና ማታ እና አጋጣሚ የሚባል ነገር የለም መጽሐፍ ቅዱስ ውስጥ ታገኛላቸው አጋጣሚ የሚል ሀሳብ ኖ አጋጣሚ የሚባል ነገር የለም የእግዚአብሔር መለኮተው አሰራር ውስጥ ነው ሰዎች እግዚአብሔር የሚያስገባቸው ማለት እግዚአብሔር የተባረ አሉ ሰዎች ብዙ ከኛ ምንም አይጠብቁ በሚገርም ሁኔታ አንድ ነገር አድርገው ዘወሩ የሚሉ ማለት ነው በቀጣይነት ደግሞ እግዚአብሔር ለእኛም ይጠቅመን ሰዎች ደግሞ አሉ ግን እኔ እያልኩት ያለ ዛሬ እንደዋና ነጥብ ነጥፍ የምትዙት ዋይል በሕይወታችን የሚገቡ ሰዎች አሉ ከዛ በኋላ ናነጋግራቸውን ይችላል ከዛ በኋላ አፕ ላያደረጉን ይችላሉ ግን አስጀማሪዎች ናቸው ግን በይወታችን አድቫንስ እንድናደርግ በሕይወታችን የተጀመረውን ወደ ፍጻሜ እንዲያመጡ ያደርጋሉ አ ታሪክ ገራቸው ዲፖፕፕ ካደረገ ነውየምናገረውና እኔ ሱዳን ውስጥ ስፖንሰር ስደርግ ካናዳ እና አሜሪካን ያመለኩት ሁለቱም ስፖርሰር ስደረግ አንድ ነገር ነገራቸው ስፖንሰር ያደረገኝ ሰውዬ አጋጣሚ አይደለም መለኮታዊ ኮኔክሽን የነበረው ሰው ነው ማለት ካናዳ ዝም ብሎ ሱዳን በነተም ሀይ ስኩል ጨርሰን ስለወጣ ዝም ብለን ደብዳቤ እንጽፋለን ወደ ዩኒቨርሲቲ ወደ ምናምን ምናምን ሳማ ወደ ካናዳም ስጽፍ ስለነበረ ፕሮቪደንስ ባይብል ኮሌጅ ድሮፕ ሆነ ማለት ነው ስብየነ መጽፎ ያገኘኑን ኢንፎ ያገኘኑን አድሬስ እንጽፍ ነበር ከሆነ የነበረ ስለዚህ ፕሮቪደንስ ኮሌጅ የነበረው ፕሮፌሰር ጆን ቦንግ ይባላል መንገ ያቀዋል እና ስለዚህ ከብዙ ሀገሮች ሊስት ይመጣል ለትምህርት የሚያመለክቱ ይሁን ሪፊውጅ ምናምን ማለት ስለዚህ ከመጣው ስም መካከል የአበሻ ስም ያቅ ጆንቦንግ ነው ማለት ነው ለምን እንደሆነ ያበሻ ስም የሚያቀው ከተባለ ኢትዮጵያ ስለነበረ አባቱ ሚሽነር ስለነበረ ኢትዮጵያ ውስጥ ብዙ ቤተክርስቲያኖችን የሰራ ስለሆነ ስለ ኢትዮጵያ ስሞችም ያቃል ስለዚህ አሁን አጋጣሚ አይደለም የኬንያን ስም አቅም የህንድን ስም ሞር ይገባቸዋል ኔሴንስ መልክ የሚባል ለጆንቦንግ ሜክሴንስ ያረግ አጋጣሚ አይደለም መልክ የሚባለው ስም ማለት የሰማቸው መልክ የሚባለው ስም ኢትዮጵያ አባቶ ስለነበረ ሚሽነር ሆኖ ስለነበረ እሱም ስለነበረ ያ ቃል ስለዚህ ፒክ ያደረገ እሱ ነው አሁን ይሄ አጋጣሚ በሉት እሺ አጋጣሚ ከሆነ አንድ ነገር ልንገራቸው መለኮታዊ መገጣጠምን ብዙ ጊዜ አጋጣሚ ነው ምንድን ከዛ ልቀጥልና አንድ አንድ ሀሳብ ላስጨብጣል የፕሮቪደንስ ኮሌጅ ኮሚቴዎች የስቱደንት እንትኖቹ አንድ ሰው ስፖንሰር ለማድረግ ወሰኑ አይ ቲንክ በይወት ዘመናቸው እነሱ ብቻ ያደረጉ መሰለኝ ብዙዎቹ ዊኒፔግ ስለሚኖሩ ማለት ስፖንሰር ያደረጉኝ እንደውም የኒው ዳይሬክሽን ዳይሬክተርም ነበረች ሳሊ ምትባል ላንስ አሁን እነሱ የትምህርት ቤቱ ኮሚቴ ነበሩ ማለት ስለዚህ አስራ አንድ ሰዎችን ሊስት ከትምህርት ቤቱ አገኙ ማለት አስራ አንድ ሰው ስላችሁ ያበሻ ስም እኔ ብቻ ያበሻ ጆንቦንግ ነው ፒክ ያደርገኝ አጋጣሚ ይበሉት እሺ አጋጣሚ ይበሉት ከዛ በኋላ ወደ መገጣጠም እና ወደ መለኮታዊ እንዴት እንደመጣላ ላሳያቸው እሺ አንድ ሰው የተለያየ ሀገር ስም እንደውም ዲነግሪ አፍሪካ ሁለት ሰው ነበረ አፍጋኒስታን ምናምን በቃ ስደተኞች የነበረ ስም አንድ ስም ሊስት ተሰጠን አምስት ኮሚቴዎች ቁጭ አለና ተነጋገር እሺ እናጥናል ላስት ኔም ብቻ ነው እንጠራል እንጸልያል ስም ማጥናት ጀመርናል 11 ሊስት አምስት ኮሚቴዎች ከዛ ጠናን ካጠናን በኋላ እጅ ለእጅ ተያይዘን ጸለይን ከጸለይን በኋላ ይሄንን የምንመርጠውን ሰው ላስት በቃ እና ንብና ወይ ምን ተባባል ነው ይሄ በጣም የሚያስደንቅ ነገር ይሄውን አጋጣሚ አይሆን ጆንቦንግ ፊክስ ያረክ ስሜን አጋጣሚ ነው እዚህ ጋር ግን መለኮታዊ መገጣጠም እያልኳቸው ነው ሩት ላይ ያ ሐሳቡን ሮብ ሸራ አረጋቸው ነበር አንዳንድ ጊዜ አጋጣሚ የምንላቸው እግዚአብሔር ወዴታችን የሚያመጣው መለኮታዊ መገጣጠም ነው ማለት ስለዚህ እጅ ላይ ተያዘን ከጸለይን በኋላ አምስታችንም መብራት አይ ቲንክ ሳማው እንዲህ ሊልም ይችላሉ አንዳንድ ጊዜ ዩር ላስት ኔም ኢዝ ኢዚ ቱ ፕሮናውንስ ይሉኛልና ነጮቹ ለዛ ነው ልል ይችላል ይሄ አጋጣሚ ይባል ያገደ ነው መለኮታው ይመገጣጣም ነጮች ናቸው የካናዲያን ተማሪዎች ናቸው ሁላችንም ከጸለይን በኋላ እጆቻችንን አንስተን መብራት አለ here is how we sponsor you see like arf ka በአእምሮዬ ውስጥ ስትራግል ሲያደርግ ጓደኞች አሜሪካን ሄዱ ለምን የመጣው ማለት እና አሉ ሰዎች ማለት ነው ጆንቦንግ ኢትዮጵያ አባቱ ሲላክ አጋጣሚ አይደለም ሚሽነሩ ነው ነው እሱም እሱ መዛ ሲያድግ እየሰማች ነው ስለዚህ ብዙ ጊዜ አናየውም እንጂ እግዚአብሔር ወደ ህይወታችን የሚያመጣቸው ሰዎች አሉ አሉ አስቡ ወደኋላ አሉ አንዳንድ ጊዜ አብረዋችሁ ላይኖሩ ይችላል አሁን ማወራው መለኮታዊ የሆነ ኮኔክሽን ወደ ህይወቴ ሰዎች ያመጣቸው ሰዎች ብዙ ሪሌሽንሽፕ የለኝም ማለት አሁን ከማወራው ውጭ ማለት ነው ምን ልላችሁ ፈልጌ ነው እግዚአብሔር የሚያመጣቸው ሰዎች አሉ እናንተም ለሰዎች የምትገቡበት ጊዜ አለ ማለት ይህን ማወቅ ወሳኝ ምክንያቱም ብዙ ዲስአፖንትመንቶች የሚመጡ ኤክስፔክት የምናደረገው ወይ ከሚስት ወይ ከባል ወይ ከአገልጋይ ወይም ከምናምን ኖ አሉ አልፎ አልፎ እግዚአብሔር ወደ ህይወታችን የሚያመጣው እያልኳቸን ክብር ለኢየሱስ ይሁን ቁጥር 16 ላይ ምን ይላል መሰላችሁ ሌላው ገ ነው ዮሴፍ አለ ወደዛ ብዙ አለ ዮሴፍም ቢሆን ዲዛይን የሆነ ወደ ማርያም ህይወት ውስጥ የሚገባ አንድ የእግዚአብሔር ሰው ነው ማለት ምክንያቱም ይሄ አፕል ከሆነ በኋላ ሶስት ወር ቆይታ መጣች ማለት ምን ማለት ነው የሶስት ወር ጉዝ ማለት አገር ሰላም ነው ፍሮም ዴይ ወደ ኤልሳቤጥ ሄደች ኤልሳቤጥ የስድስት ወር ማርያም የመጀመሪያ ቀን ጽንስ በሉት ማርያም በኤልሳቤጥ ውስጥ ልብ በሉ ይሄ የሚገርም ታምር እኮ ነው እዛማ መለኮታዊ የሆኑ ያው መዝሙሩን ታቃላችሁ በመንፈስ ንግግሩን ታቃላችሁ ወደዛ አልሄድ ማለት ዮሐንስ ስድስት ወሩ ነው ኢየሱስ ክርስቶስ ደይዋን በተራራው ሶስት ወር ቆይቶ አሁን ፅንስ ሲሆን ዮሴፍ ደግሞ አስፈላጊ ነው ከማንም ይል ምክንያቱም ማርያም ብዙ የሚጠብቃት ነገር አለ ዮሴፍ በመንፈስ ጥሩ ሰው ስለነበረ ሊተዋት ቢፈልግም ኖ ኖ ኖ ለማርያም ከልሳቤት በኋላ ቀጥሎ ማርያም ዮሴፍ ያስፈልጋት በሰፊው በትልቁ ማለ ምክንያቱም አንድ ፕሮቴክት ያደርጋት አለበለዚያ ማን ነው የሚረዳት እሷ ራሷን ለራሷ መረዳት ያቃታት ጊዜ ነው እንዴት ይሆን ይችላል እናት አባት ሰፈር እንዴት ሊረዳት ይችላል ከማን ያረገዝሽው በአይሁድ ህግ ተወግራትሙትን ስለዚህ ዮሴፍ በህልም እግዚአብሔር ምን ተመለስና እንዲህ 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 ነው ማብራሪያ ተሰጠ በዛ በኋላ በሚገርማችው? አጠር ላድርግና ይሄን ክፍል ለማለፍ ዮሴፍ ከዛ በኋላ ዮሴፍ የትውልድ ዳረግ ከኢየሱስ ጋር በጣም ያገናኘዋል ማቴዎስ ምራፍ 1 እንዲላች ዮሴፍ በብዛት ማርያም ከዚህ በኋላ የመላእክት ድምፅ ሰማች አይል ኢየሱስ ክርስቶሱን በማርያም ህይወት ውስጥ ቴኬር የሚያደርገው የመላእክት ኮሚኒኬሽን ከሪዮን ያደረገው በዮሴፍ አማካኝነት ከለላ ሆኖ ማንኛውም የሰፈር ጥያቄ ተነስቶ ከማን ነው ምናምን እንዳይባል ከሌላ ሆኗታል ታሪኩ በጣም ሰፊ ነው ከዛ በኋላ የመላእክት ኮሚኒኬሽን ፍሎ የሚያደርገው በዮሴፍ አማካኝ ነ ዮሴፍ ለማርያም ከኤልሳቤት ቀጥላ ትልቁን ሚና ኢየሱስ ክርስቶስ እስኪያድግ ድረስ ከዛ በኋላ ኤርሊ እንደሞተ ይነገራል ትልቁን ቦታ ይዟል መላእክ የሚያነጋግረው ዮሴፍን ጮኛህን ይዘ ወደ ግብፅ ሂድ የሚፈልገው ሙቷል ወደ ግብፅ ተመለስ ድብበሉ የመላክ ኮሚኒኬሽን ፍሎ የሚያደርገው በዮሴፍ አማካኝነት ነበረ ማለት እግዚብሔር ስም ሩላ አሉ እስ አሉ ሰዎች በህይወቴ ጣልቃ የሚገቡ እግዚብሔር የሚያመጣቸው ክብር ላ እሱሲሆ አሉ እርግጠኛው ነው የምነግራቸው ይህንን ታሪክ አብረን እያጠናን ስንመጣ አሉ ሰዎች በፍጹም አሉ ሰዎች አንዳንድ ጊዜ ላታቋቸው ትችላላችሁ በትምህርት ቤት በሀይስል በየትኛውን ቦታ ላይ ሚንስ የሆኗቸው ሰዎች አሉ ዞር ብላቸው ማታቸው እግዚአብሔር ግን ያስገባቸው ማለት የሆነ ነገር ያስጀምራቸው እኔ ብዙ ጊዜ አሁን እኔ ስላችሁ ይጠቅማቸዋል ትንንሽ ነገር ሳነሳ እናንተ ጋር የተፈጸመ ትልቅ ነገሮች ፖፕፕ ስለሚያደረግ ማለት ነው የቄስ ትምህርት ቤት ተማሪ አስታውሳለሁ ወደ አዳሪ ትምህርት ቤት ለመግባት አንድ ዲያቆን አንድ አንድ ዶላር አንድ ብር አንድ ብር ሰጥቶኝ ፎቶ ተነስቼ ነው የገባሁት አሁን በጣም ቀላል የሚመስለው ግን አንድ ታሪክ ነገራችሁ ያንን ብር ቤተሰቦች ለመስጠት ችግር ኑሮ ሳይሆን ትልቅ እስራግል ነበር ይሁን አካባቢያችን በጣም እንት የሆነ ስትሮንግ ሆልድ ስለላለ ትብርት ይወት ሲመጣ በችግር ነበረ ድመት ይበላሉ ፀረ ማርያም ናቸው ስለሚባል ማንም ሰው ኢቭን የምማርበት ትምህርት ቤት ራሱ በጣም ስቶሪ ማም ይገርም ታሪክ ማታ ማታ ስንማር የሆነ ውዳሴ ማራ ምናም ስለ ግን ከዛ በኋላ መምሩ እዛ ጋር ለተየድነ ብለው መዳን ሳይሰጡኝ ሰጡኝ ከዛ በኋላ ጣላውት በቃ ይሄ ልጅ መንገድ ላይ አግኝቶ ሰውየው ደግሞ አንዴ የተፈትነን ወድቀን ነበረ የኦርቶዶክስ ትምህርት ነው የሚፈትኑ ለማስገባት ማለት ከዛ በኋላ ላይ ከማርያም ሻርፕ ማይንድ ነው አንዴ ፋጽሞ የትም ቦታ ሚሳይ እና ከከተማው ወጣ ብሎ ነው እኔ ደግሞ ካክስቲ ከነበርኩበት ከኛ በወላጆቼ ያለውን ቅስ ትምህርት ቤት ተጣልቼ ምክንያቱም ሰውየው ግንጥ የነዘነዘኝ የነደፋችሁ ሰዎች ታቃላችሁ እና እናአልሰምለምድነው ሲባል ምን ምንሉኛል ዊድን ልትሄድ ነው ማርያም በኋላ እዚህ ትምህርት በጸረማርያም ልትንነእህ አባቴ ዳዊት ሲደግም በግ እኔ ነው ሰጥቸእኔ አክርስቴ ነውሄድብዬ ከተማውን ነው ነውሄው ይሄ ሰው ከተፈተነ እኛን ብዙዎቹን ረፍረፈውናል ትልልቅ ሰዎች ናቸው ያቋቋም ምናምን ነው የሚፈትን አልፌ ሲሄድ ስንቅ ወደ አክስቴ ቤት ለመማር ሰውዬው አንዲት ስትዮ ቤት እያለች ትምርትቤትእያለችዋች እግዚአብሔር የሚያመጣቸው ሰዎች አሉ ከዛ በኋላ ልፌ ሲሄድ ቁንጮ ነበረ የትኛው ከዚህ ላይ ምን ቁንጮ ሊወጣ ነው እንዳትሉ አደራ ቁንጮ ነበረ ቁንጮ ነበረ የሚለኝ እና ሲሄድ ናና ቁንጮ ናና አለኝ እና ዞር አልኩ አሁን ትስቃላቸሁ ጸጉሬ ነው የሚያስጋቸው አለ ቁንጮ ሳይሆን ጎፈሬም ነበረኝ እንዲያውም ሆር ይድነቃችሁ ማለት ከዛ በኋላ ቁንጮ ና አለኝ ሄድ ዛ በኋላ ልብ ያለ ይሄ እንኳ እንዲህ እንዲህ እንዲፈትነ ነው ስላአላለፈን ብለን ነው አንቺ ግን ምንም ኦርቶዶክስ ማለት ምንም ነገር የቆጠረው ነገር የለም ማለት ስለዚህ ቁንጮ አለ መንገድ ላይ እኮ ነው ልበበር ወደ ሌላ ቦታ ቁንጮ ፎቶ ተነስተ አምጣ የት ነው ማመጣው አንድ ብር ያኔ በጣም ቀላል አይምሰላችሁ አሁን አንድ እንደዚህ ዲቫሉት አላደረገም ማለት ከኪዛችሁ በኋላ ወደ ከተማ ተመለስኩ ማለት ደስ ብሎኝ ቁንጮ ተነስተ ከተማ ስመለስ ይህን እንዲያቆን አገኘት ስሙን ጠራውና ፎቶን ልነሳ ነው አንድ ብር እስካሁን ድረስ አረሰው እሱ ጋርም ብዙ ኮኔክሽን የለኝ በእርግጥ ወደ ሙቷል ልናቸው የፈለግኩት ምንድ እንዲህ አይነት ነገሮች አሉ በህይወታቸው እንዲሁ ተራ ነገር አይደሉም ተራ ነገር ሊረድ ማለለ ኖርማል ኮሚኒኬሽን በኖርማል ግንኙነት ማይሆኑ እግዚአብሔር ወደ ህይወታችን የሚያመጣቸው ማለት ነው ደን በአንድ ብር ገባው ማለት ነው እስካሁን ድረስ በጣም ይገርመኛል አፕሪት አደርጋለሁ ባገኘት ስለዚህ አሉ በህይወታችው እግዚአብሔር እንዲህ አይነት ሰዎች ወደ ህይወታችሁ ያመጡታል በመስራ ቤት ሊሆን ይችላል በስራ ቦታ ሊሆን ይችላል በአገልግሎት ሊሆን ይችላል በየትኛውም ቦታ ሁሉ ጊዜ አብሯችሁ ከሚኖሩ ከሚረዷችሁ ለየት ያሉ ሰዎች ናቸው ማለት ይህንን ቀጥዬ ልበልና ሁለተኛውን ነጥብ ዬ ልጨርስ ምክንያቱም በጣም የሚገርም ሀሳብ አለሁ ከእግዚአብሔር ቃል ነው እየነገርኳቸው አንድ ርስ ነው ያለው አንድ ነጥብ ነው ያለው አሉ ሰዎች በህይወታችን እግዚአብሔር ዋንስ ኔዋል አልፎ አልፎ ወደ ወታችን የሚያመጣቸው አንድ ምን እናረጋለን መሰላችሁ እስካሁን የሆነውን እግዚአብሔር እናመሰግንበታል ሁለተኛው ሚስ እንዳናረግ በጣም ይረዳላል ማለት ሌላው ጳውሎስ በብዙ ሰዎች መካከል ነበር። ለጳውሎስ ሃናንያ እግዚአብሔር ወደ ህይወቱ ያመጣው የተለየ ሰው ምንም አረጋቸው ጳውሎስን ሰዋል አልመሰከረለትም የሚገርመው ነገር ዘ ፈርስት ያየናቸው ሰዎች እንደውም የመላእክትና የመንፈስ ቅዱስ ኮሚኒኬሽን የሞላበት ነው ማለት ሚገርም ነገር ነው ጳውሎስ ጌታን በተቀበለ ጊዜ ሐዋር 10 ምራፍ ላይ ግልጽ ነው አብረውት የነበሩ ሰዎች ነበሩ እግዚአብሔር ለምን አይደለም ጳውሎስ የሆነ ነገር የተጀመረውን ነገር በህይወቱ ላይ ማስቀጠል ወይም ደግሞ ፕሮሞት ማድረግ ቀርቶ ጳውሎስ የሚሰማውንና የሚያየውን አይሰሙም ነበር መጽሐፉ እንደዛ ታዲያ እግዚአብሔር ሐናንያ የሚባል ሰው ልብ የሚባል ሰው ለጳውሎስ በህይወቱ ላይ ጅማሬ ለማምጣት ምንም ጥያቄ የሌለው እግዚአብሔር ወደ ህይወቱ ያመጣው ሰው ነው ማለት በነገራችን ላይ ከዛ በኋላ ሐናንያንም ማታ በነገራችን ላይ እግዚአብሔር በህይወታቸው አንድን ሰው ይሄ አልፎ አልፎ በህይወታቸው የሚያመጣቸው መለኮታዊ የሆነ መገጣጠሞች ሁሉ ጊዜ አብረዋቸው ላይ ኖር ለሚቀጥለው አብሮ ለሚሰራ ያስተላልፋሉ ማለት ነው። ከዛ በኋላ አናዩ እነ በርናባስ ሲመጡእናያለ ማለት ጳውሎስ እና ሃናኒያ ጳውሎስ አብሮት የነበሩ ሰዎች ነበሩ በሚገርሙ ሁ መንገድ ላይ አብረው ሲሄዱ የነበሩ ሰዎች ነበሩ እነሱ አልረዱት አሉ ሰዎች አብረውን የሚሄዱ አሉ ሰዎች አብረውን የሚበሉ አሉ ሰዎች አብረው የሚጠጡ አሉ ሰዎች አል የተቀመጡ እነሱ ላይረዱን ይችላሉ ዋንዝን የዋይል የሚመጣ መለኮታዊ የሆነ በደ ማለት እጀ ላንብላቸው የዋርያ ስራ ዚቤል ቃል ምን እንደሚል ስለዚህ የመማርያም ሕይወት ውስጥ ወደ ሕይወቷ የመጣችው ኤልሳቤጥ ማረጋገጫ እንደሰጠች ሁሉም ሰዎች ግን አይደሉም በጳውሎስ ሕይወት ከብዙ ሰዎች መካከል ሐናንያ በጣም አስፈላጊ ሰው ነበረ ማለት ነው የአዋርያ ሥራ9:ቁጥ6 ላይ ላንብላችውእነዚህ ሁት ነጥቦች ካይን ይበቃል ብያስባል እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳልህ ጌታም ተነስተ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግን ይነግሩሃል አሉ። አሉ ሰዎች በህይወታችን እግዚአብሔር ሊያደርግ ያለውን ነገር የሚነግሩን የሚያሳውቁ እዚህ ቦታ ላይ ሚነግርህ አለ ጳውሎስ ዩኒክ ነው ወደ ጌታ አመጣጥ ማለት ጌታ ኢየሱስ ክርስቶስ ነው የመሰከረለት እሱ ጋር ነው ነገር ግን አንድ ኢንዶፍ ዘዴ በዚህ ላይ ይያለን ሁሉ ከሰማይ ከመልአክ ጋራ አብረን እየተነጋገር እንደዚህ እየተገለጠ አይሆንምና በምድርን ላይ ያለ ፌሎሺፕ አለ ህብረት አለ እግዚአብሔር በዛ ስለሚሰራ ማለት ነው ስለዚህ ቦታ ላይ ጌታ ተነስተ ወደ ከተማ ግባ ታደርገው ዘንድ የሚያስፈልግህን ይነግሩሃል አለ ወንድሞቼ ዛሬ ነግራችኋለሁ ታደርጉ ዘንድ የሚያስፈልገውን ነገር የሚነግሯችሁ ብዙዎች አይደሉም ብዙዎች አሉ እግዚአብሔር ያዘጋጃቸው እግዚአብሔር ወዴታችሁ የሚያመጣ እግዚአብሔር የተባረክ ያን ሚስ እንዳታደርጉ ዛሬ ይህን ቃል በደም ያዙ እንቀጥልበታለ ቀጥሎ ምን ይላል ሃናንያ ወደ ጳውሎስ በቁጥር አስር ላይ ላንብላችሁ በደማስቆም ሃናንያ የሚሉት አንድ ደቀ መዝሙር ነበር ጌታም በረአይ ሃናንያ ሆይ አለው እርሱም ጌታ ሆይ እንሆኝ ጌታም ተነስተህ ቅን ወደሚባለው መንገድ ሂድ በይሁዳን ቤት ሳውል የሚሉትን አንድ የጥርስ ሰው ፈልግ እንሆ እርሱ ይጸልያልና ሃናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷልና ይላለኝ በሚገርም ሁኔታ ነበረ ኮሚኒኬት ሲያደርጉ የነበሩት እነዚህ ሁለት ሰዎች ማለት ነው እግዚአብሔር የሚያመጣቸው ሰዎች የሚገርም ሀሳብ ነው የሚያስጨብጧቸው ኮንፊዥን የለው ክላሪቲ በጣም በጣም ትራንስፓረንሲ በጣም ሀይ ነው ማለት አሁን ኮሚኒኬሽኑ በሚገርም ሁኔታ በመንፈሳዊ አለም ጳውሎስም ዲል የሚያደረገው ነገር አለ ሃናንያም ዲል ያደረጋል ሃናንያም ዲል ያደረጋል ከእግዚአብሔር ጋር ይህን ሰው እንዴት አድርጌ እንዲህ አይነት አሳዳጅ ነው ምን ነው ልበበሉ ተራ የሆኑ ሰዎች ከእግዚአብሔር ወደ ህይወታችን ካላመጣቸው በስተቀር ኢብን ወደ እግዚአብሔር ወደ ህይወታቸው አምጥቶ እኮ እግዚአብሔር ዲል እያደረገ ነው አያችሁ ሌላ ተራ ሰው እንዴት ሊቀበል የሚችል ታውት ሃናኒያ በዚህ መንገድ ከረዳው በኋላ ሐዋርያቶች እንዴት እንደከበዳቸው ነገር ግን ልንገራቸው እግዚአብሔር በህይወታችን ሊያደርግ ያለውን ነገር እንደሚያደርግ የማይከብዳቸው እግዚአብሔር ወደ ወታችን የሚያመጣቸው ሰዎች አሉ ክብር ለኢየሱስ ሲሆን ፈጽሞ አሉ ማለት ከዛ በኋላ እኮ ነው ሐዋርያቶች በጣም ከበዳቸው እነ የነብርሉና ኢንቮልቭመንት ደግሞ በጣም አስፈላጊ ሆነ ማለት ዛሬ ነ አሉ ሰዎች እግዚአብሔር በወታችን የሚያስገባቸው እግዚአብሔር ወደ የሚያመጧቸው የሚያመጣቸው ከብዙ ሰዎች ጋር ስላለን ከብዙ ሰዎች ጋር ኮኔክሽን ስላለን እነዚህ ሰዎች ናቸው ማለት አይደለም ዛስዋ ያንዳንድ ጊዜ ዲሳፖይንትድ የምንሆን ይህን ሚስ እንዳናደርግ እግዚአብሔር መንፈስ ቅዱስ ይርዳን ክብር ለኢየሱስ ይሁን ስለዚህ በዚህ ሁለት ሐሳብ መጸለይ ስላለብን አንድ ሶስት አራት ነጥቦች አሉ ስለዚህ አምስት ነጥቦች ናቸው ሁለቱን አይተናል ማለት ነው በጣም የሚገርም ሐሳብ አለው ይህ ሀሳብ የሚያቆም ነገር አይደለም ኔክስት እንቀጥላለን ያልኳችሁ ማርያም ጳውሎስ ካናንያ ጋር እነዚህ የመንፈስ ቅዱስ የመልአክ ኮኔክሽን ያለው ነው ከዛ ልፍ ሲል ደግሞ የሚገርም ሐሳብ ደግሞ ያላቸው ሰዎች አብረን እናያለን እልፍ ሲል የመጨረሻ ሀሳብ የምናየው ግን የማያውቁን ሰዎች ራሱ ወደ ህይወታችን እንዴት እንዲገቡ አብረናያለን ማለት ስለዚህ ይህን ሀሳብ በዚህ ልጨርስ ሁላችንም ተነስተን ደስ ይለኛል። እግዚአብሔር አምላክ እስካሁን በህይወታችን ውስጥ ያስጀምሩን ያስቀጠሉን ወንድሞችናእህቶችን እንደ ቀላል ነገር አናየው ጆቻችንን ዝርግትን እግዚአብሔር አምላክ አመሰግንሃለው እንበን አይነው በህይወታችን ውስጥ ብዙ ነገሮች ይመጣሉ አስባለሁ እግዚአብሔር የተባረከ ሆን ሀሌሉያ ነትንንክ ነገሮችን ነገርኳችሁ ለኔ ትልቅ ነው በሕይወታቸው ደግሞ እናንተ ትልልቅ ነገሮችን ያደረጉ እግዚአብሔር ወደ ህይወታችሁ ያመጧቸው አንዳንዶቹን አታውቋቸው መልአክ ይሁን ያሏቸው እግዚአብሔር ግን ወደ ህይወታችሁ አምጥቷል አስቀጥሏል አስመልጧቸዋል ረድቷቸዋል ቀጣይ ዘመን ላይ እግዚአብሔር አምላክ እንደነዚህ አይነት ሰዎች አሉ ስለዚህ እግዚአብሔር እንዲረዳን እጆቻችንን ዘርግተን እንጸልያለን አቤቱ የዘላለም አምላክ እግዚአብሔር ትልቅ እግዚአብሔር ሃሌሉያ የዘላለም አባት አምላካችን መጠጊያችን ስለምሰጠህን ሰዎች እስካሁን ድረስ እግዚአብሔር በህይወት ዘመናችን ሁሉ ጣልቃ እየገቡ አንተ ወደ ሕይወታችን ያመጣቸው ስራ የሰሩ ከሌላው ይልቅ ሊረዱን የሚችሉ በእኛ ውስጥ እግዚአብሔሮ ያለውን ማንበብ የሚችሉ የዘላለም አምላክ እግዚአብሔር ስም ለዘላለም የተባረከ ይሆን እስቲ ስለ እነዚህ ሰዎች ክብር ለንጉስ እናመጣ ማንበብ የሚችሉ እኛን መረዳት የሚችሉ ስም ለዘላለም የተባረከ ይሆን ከፍ ከፍ እናደርግሃለን በቀጣይ ቀናት ወራቶች ሁሉ እግዚአብሔር ሆይ ከእንደነዚህ አይነት የዘላለ አምላክ ሰዎች ነጻ አይደለንምና እንድትረዳን እነሱን ሚስ እንዳናረግ አንተ ወደ ህይወታችን የምታመጣውን የዘላለም አምላክ ይልቅ እኛ ወደ ራሳችን ወደ ሕይወታችን እንዳናመጣ እንድትረዳን በኢየሱስ ክርስቶስ ስም ጸለይኩ ክብር በሰማይ ላንተ ይሁን ክብር በምድር ላንተ ይሁን እልልታና ጭብጨባ ላንተ ይሁን ስብ ለዘላለም የተባረከውን ሀሌሉያ በጌታ በኢየሱስ ክርስቶስ ስም አሜን